የምርጫ ቦርድና የተቃዋሚዎች አቤቱታ በኢትዮጵያ የትግራይ እርዳታ የኢትዮ ሱዳን ግጭትና የኢትዮጵያ መንግስት አቋም የእናቶ ጀዋር መሐመድ ህክምና እና የአውሮፓ ህብረት ውሳኔ ያልናቸውን አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የኢትዮጵያ ብሔራዊ ምርጫ ቦርድ ለመጪው ምርጫ በሚደረገው ዝግጅት የፌዴራልና የክልል መንግስታት ባለሥልጣናት ትብብር እንደነፈጉት አስታወቀ። የምርጫ ቦርድ ባለሥልጣናት ዛሬ ከተቃዋሚ ፓርቲዎች ተወካዮች ጋር ባደረጉት ውይይት እንደገለጹት በየደረጃው የሚገኙ ባለሥልጣናት ቦርዱ የሚፈልጋቸውን ጽፈት ቤቶችና የትራንስፖርት አገልግሎት ለመስጠት ዳተኞች ናቸው። የቦርዱ ሰብሳቢ ብርቱካን ሚደክሳ ባለሥልጣናት ቦርዱን ካልተባበሩ የምርጫው ሂደት ሊደናቀፍ እንደሚችል አስጠንቅቀዋል። የተቃዋሚ ፓርቲ ተወካዮችም ቅሬታቸውን አስታውቀዋል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ውይይቱን ተከታትሎት ነበረ። ዛሬ በተካሄደው የምክክር መድረክ ቦርዱ እስካሁን በምርጫ ቁሳቁሶች ስርጭት፣ ጽፈት ቤት መክፈት፣ የሰው ኃይል ስልጠናና የቴክኖሎጂ አጠቃቀም የወሰዳቸው በጎ እርምጃዎችና ያጋጠሙት ተግዳሮቶች ለፓርቲዎቹ በዝርዝር አቅርበዋል። የኢትዮጵያ ምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደክሳ ከዚህ ቀደም በነበሩ ምርጫዎች አገሩን ሁሉ ሊሸፍን የሚችል የሎጂስቲክስ አቅም ያለው ምናልባት ብቸኛው ተቋም የመከላከያ ሰራዊት ነው። ከዚህ ቀደም ለነበሩት ምርጫዎች ቢሆን በዚህ ጉዳይ ላይ ስንነጋገር ቆይተን ከአራት ወር በፊት ያው ስምምነታችን እነሱ የሚያስፈልገውን የትራንስፖርቴሽን የእጀባም ከፌዴራል ፖሊስ ጋር በመተባበር በየቦታው እንደሚያደርጉልን ነበር የምናውቀው። ያው በሰሜን አካባቢ የተፈጸመው ግጭት ይህን ነገር አስተጓጉሎታል እና በሚችሉት አቅም የትራንስፖርቴሽን እገዛ ሰጥተውናል። የጎደለውን ደግሞ በፕራይቬት ትራንስፖርተርስ ማሟላት ነበረብን። እነዚህን አንድ ላይ የማቀናጀቱ ስራ በእኛ በኩል ነበር የሚደረገው። ከዛ ውጪ በጣም በጉድለት የምናየው በተለይም ከሪጂናል ኦቶሪቲስ በጉድለት የምናየው ከዚህም በኋላ ካልታረመ የምርጫ ሂደቱን በከፍተኛ ሁኔታ ሊያደናቅፈው የሚችለው ነገር ምንድን ነው? ወደ የምርጫ ክልሉ ሲሄድ እንደገና የትራንስፖርቴሽን መንገዶቹ እየሰፉ ይሄዳሉ ማለት ነው። ለዛም እኛ አዘጋጅተናል። ግን አንዳንድ ቦታዎች ቅድም እንደተባለው አንዳንዱ በውሃ ላይ መሄድ አለበት፣ አንዳንዱ በበቅሎ መሄድ አለበት፣ አንዳንዱ ምናልባት በፒክአፕ መሄድ አለበት እና እነዚህ ነገሮችን ምርጫ ቦርድ ባለው አቅም ለነዚህ ሁላ ችግሮች ምላሽ ሊሰጥ አይችልም። ማናቸው ሎካል ኦቶሪቲስ ግን መስጠት አለባቸው። የተቃዋሚ ፓርቲዎችም በርካታ ችግሮቻቸውን አንጸባርቀዋል፣ ጥያቄዎችም ጠይቋል። የተወሰኑትን እናስደምጣችሁ። ጌታነህ ባልቻ ከባልደራስ ለእውነተኛ ዴሞክራሲ። ያቀረባችሁት በተለይ ምርጫ ቦርድ እስካሁን ድረስ ሲያከናውናቸው በሎጂስቲክስም በአይሲቲም በሌላው ነገር መልካም እንደሆነ ይሰማኛል። ግን በዋናነት ብዙ ነገር ለመውቀስ ምርጫ ቦርድን ነበር ፍላጎቴ። ግን ከኛ እኩል አዛኝ መሆኑን ስሰማ እኛ ላይ ያለው በደል እሱ ላይ የሚደረሰበት እንደሆነ ሲታየኝ ሁለታችንም አብረን ይህንን ለማስተካከል ወይንም ለመጠየቅ የምንሄድበት ቦታ ካለን መጠየቅ ማንሳት አለብን። ዋሲሁን ተስፋዬ ከኢዜማ ነው። መጀመሪያ ከዚህ ከአዲስ አበባ ምርጫ ጋር ተያይዞ አዲስ አበባ ምርጫ የእጩዎች ምዝገባ የካቲት 8 ነው የተጀመረው። አንዳንድ ቦታዎች ላይ እናንተም ቅድም ስታነሱ እንደነበረው በተባለበት ቀን አልተጀመሩም፣ ስቲል አዲስ አበባም ጨምሮ። ግን ከተጀመሩም በኋላ ከዚህ ከመመሪያው ውጭ የሚጠየቁ ጥያቄዎች በተደጋጋሚ እየመጡ ነው። አንዳንዶቹ ጥያቄዎች የሚኖሩበት ክፍለ ከተማ ውጭ መመዝገብ አይችሉም የሚል በተደጋጋሚ እየገጠመ ያለ ችግር እንዳለና እሱንም ጭምር በደብዳቤ ያሳወቅ እንደሆኑ የተለያዩ ደግሞ መጠየቅ የሌለባቸው አንዳንድ ቦታ ላይ ሰርተፍኬት ጭምር እንዲጠየቅ ለምሳሌ አሁን ብቻ ወረዳ 11 ላይ ትላንትና የፓርቲ ሰርተፍኬት ሁሉ የተጠየቀባቸው ቦታዎች አሉ። ወደ ጋምቤላ ክልል አኮቦ ዞን የተላከው የምርጫ ቁሳቁስ እስካሁን የት እንደገባ ማወቅ እንዳልተቻለ የገለጹት የቦርድ ሰብሳቢዋ ወይዘሪት ብርቱካን
በተቃዋሚዎች በኩል ለቀረቡ ዝርዝር አስተያየቶችና ጥያቄዎች ምላሽ ሰጥቷል። ለተፈጠሩ አንዳንድ ችግሮችም ይቅርታ ሲሉ ተደምጧል። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ። የኢትዮጵያ መንግስት ትግራይ ክልል ውስጥ በተደረገው ውጊያ ለችግር ለተጋለጠው ህዝብ እርዳታ ለማቅረብ ለጠየቁ ለ75 ዓለም አቀፍ ድርጅቶች ፍቃድ መስጠቱን አስታወቀ። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለጋዜጠኞች እንደነገሩት 75 ድርጅቶች ፍቃድ ቢያገኙም እስካሁን ለትግራይ ህዝብ ከሚሰጠው እርዳታ 70% የሚያቀርበው የኢትዮጵያ መንግስት ነው። ኢትዮጵያ ከሱዳን ጋር የገጠመችውን የድንበር ውዝግብ በድርድር ለመፍታት አሁንም ዝግጁ መሆኗን ቃል አቀባዩ አስታውቀው ለመደራደር ግን አወዛጋቢው ድንበር አካባቢ በፊት የነበረው ሁኔታ ወደ ነበረበት መመለስ አለበት አምባሳደሩ እንዳሉት። ሰለሞን ሙጬ ጋዜጣዊ መግለጫውን ተከታትሎታል። ሰፊ ማብራሪያ ባልሰጡበት የትግራይ ክልል የሰብአዊ ድጋፍ ሁኔታ ላይ መንግስት የፈቀደውና እያደረገ ያለውን እንደዚህ ገልጸውታል። በአሁኑ ሰዓት ከ75 በላይ የሚሆኑ ዓለም አቀፍ ተቋማት የሰብአዊ ስራ እንዲሰሩ ፍቃድ እንደተሰጣቸው እየተንቀሳቀሱ መሆኑን የሰብአዊ ድጋፍ በትግራይ ውስጥ በ36 የትግራይ ወረዳዎችና 92 የእርዳታ ማከፋፈያ ተቋማት እየተሰጠ መሆኑን እዛ አካባቢ የሚሰጠው የሰብአዊ ድጋፍ 70% የሚሄደው ከመንግስት ኪስ ሲሆን 30% ነው ዓለም አቀፍ ተቋማት የተባሉት የሚያዋጡት። ሱዳን የኢትዮጵያን የድንበር የግዛት ወሰን ብሎም ሉዓላዊነት ጥሳ ገብታ ወረራ ከፈጸመች ወራቶች ተቆጥረዋል። መንግስት ጉዳዩን በሰላም እፈታለሁ ከማለት ውጪ ባለፈው ሳምንት በተለይ አፍራሽ እንቅስቃሴ ውስጥ ገብቷል ያለውን የሱዳን ወታደራዊ ክንፍን በማስጠንቀቅ ሀገራት ሱዳንን እንዲመክሯትም አቤት ብሎ ነበር። ይህንን በተመለከተ የተጠየቁት ቃል አቀባዩ ተከታዩን መልሰዋል። ከመቶ ዓመት በላይ በሁለቱ ሀገሮች መካከል ያልታየ ነገር ለምን በዚህ ሰዓት ታየ? በተለይ የኛ ወደ ሰሜኑ ሀገራችን ክፍል ህገ በላይነትን ለማስከበር ፊታችንን ባዞርንበት ሰዓት እንደዚህ አይነት ነገር ውስጥ ለምን ገቡ ነው? የሁለቱን ሀገሮች ግንኙነት ሊያበላሹ የሚችሉ ወገኖች እዚህ ውስጥ ወደ እናንተ ድንበር እንዳይገቡ ተብሎ በተባሉበት ሰዓት ለምን መጡና የኢትዮጵያን ሉዓላዊ መሬት መያዝ ላይ ገቡ የሚል ነው። ሶስተኛ ወገን ፍላጎት ካልሆነ በስተቀር ይሄ በፍጹም ለሪጂኑም ለኛም ለሱዳንም በፍጹም የማይሆን መሆኑን ለመግለጽ ነው። እንደዛ መሆኑ አሁንም ኢትዮጵያ ጉዳዩን በሰላማዊ መንገድ የመፍታት አስፈላጊነትን በአጽንኦት የገለጽንበት መግለጫ ነው። ሱዳን ይህንን የኢትዮጵያን መግለጫ አጣጥለዋለች። ዶይቼ ቬለ ከወር በፊት በዚህ ጉዳይ የኤጋድ ብሎም የአፍሪካ ህብረትና ሌሎች ቀጠናዊ ድርጅቶች የማደራደር ሚና እንዲጫወቱ ኢትዮጵያ ለምን አትገፋም ሲል አምባሳደር ዲናን ጠይቆም ጊዜው አሁን አይደለም ብለው መልሰው ነበር። ዛሬ ግን ቱርክን ጨምሮ የተለያዩ ሀገራት ይህንን ጥያቄ እያቀረቡ ይገኛሉ። ኢትዮጵያም ሱዳንን ተይበሉልኝ በማለት ለሀገራት ጥያቄ አቅርባለች። ቅድመ ሁኔታ ብታስቀምጥም ለድርድር ለመቀመጥ መዘጋጀቷንም ቃል አቀባዩ የመንግስታቸውን አቋም አንጸባርቀዋል። ወደ ድርድር ቴብል እንዲመጡ ወደ ድርድር ጠረጴዛ የሚመጡት ደግሞ በነጮቹ አቆጣጠር ከኖቨምበር 6 በፊት ወደ ነበሩበት ሁኔታ ከተመለሱ በኋላ ነው የሚል አቋም ነው እያራመልን ያለ ነው። ለሁለታችንም በሚሆን ነገር እንፍታው በሚል ሶስት የተለያዩ ኮሚቴዎች ተዋቅረው እነዛ ኮሚቴዎች ከቅርብ ጊዜ ስራ ላይ ነበሩ። የቴክኒክ ኮሚቴ አለ፣ ድንበር ኮሚቴ የሚባለ፣ ከፍተኛ ኮሚቴ የሚባሉ ነገሮች። እነዛ ኮሚቴዎች ስራውን ባልጨረሱበት፣ ያ ሂደት ባልተጠናቀቀበት ሁኔታ እናንተ አሁን ምን አመጣችሁና ወደዛ ተመለሱ የሚል ነው። እነሱ እሺ ካሉና ይሄንን ኮንዲሽን ካሟሉ ወደ ድርድር የማንሄድበት ምክንያት የለም። የታላቁ የኢትዮጵያ ህዳሴ ግድብን በተመለከተም ጥያቄ የቀረበላቸው አምባሳደር ዲና አጭር ምላሽ ሰጥተዋል። ህዳሴ ግድብን በተመለከተ ሌላ አሸማጋይ አንፈልግም። የአፍሪካ ጉዳይ በአፍሪካ ይፈታል በሚል ማዕቀፍ ነው። ስለዚህ በዚህ ደረጃ ነው ማየት የምንችለው። ስለዚህ የአፍሪካን ሜዲሽን አሁን ኮንጎ ሊደርሺፕ እየተሰራ ያለውን ነገር ፖዚቲቭ ልናየዋለን፣ በዚሁ እንዲቀጥል ነው የምንፈልገው። በመግለጫው በሁለት ሳምንታቱ ውስጥ 1669 ኢትዮጵያውያን ከሪያድና ጅዳ ወደ ሀገራቸው እንዲመለሱ መደረጉ ቢገለጽም በርካቶች ኢትዮጵያውያን በመካከለኛው ምስራቅ ሀገራት እስር ቤቶች ውስጥ ታጉረው ካሉበት እንዲወጡ ለማድረግ የሚደረገው የመንግስት ጥረት ዘገምተኛ ነው በሚል ከጋዜጠኞች ለአምባሳደር ዲና አስተያየት ቀርቦላቸዋል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ። ሁከት በመቀስቀስና ህዝብን ከህዝብ ለማጋጨት በመሞከር ተከሰው የታሰሩ የኦሮሞ ፖለቲከኞች
አዲስ በሚቋቋም የሐኪሞች ቡድን እንዲታከሙ የፌደራል ጠቅላይ ፍርድ ቤት ወሰነ። አቶ ጆዋር መሐመድ፣ አቶ በቀለ ገርባና በተመሳሳይ ጭብጥ የተከሰሱት ፖለቲከኞች በግል ሐኪሞች ይታከሙ ወይስ በመንግስት የሚለው ልዩነት ለወራት ሲያወዛግብ ነበር። ጠቅላይ ፍርድ ቤት የፌደራል ከፍተኛ ፍርድ ቤትን ውሳኔና ውሳኔውን የተቃወመውን የጠቅላይ አቃቤ ሕግን ይግባኝ ውድቅ አድርጎ አዲስ ውሳኔ አሳልፏል። ዛሬ በውሳኔው መሰረት የሐኪሞች ቡድን ተቋቁሞ ቡድኑ ተከሳሾችን እታሰሩበት ቃሊቲ ወህኒ ቤት ድረስ እየሄደ ያክማል። በሌላ በኩል ከተከሳሾች ጠበቆች አንዱ እንዳስታወቁት የፌደራሉ ከፍተኛ ፍርድ ቤት እስካሁን የሰጠውን ውሳኔ ወህኒ ቤት ባለማክበሩ የፊታችን ሐሙስ የፌደራሉ የማረሚያ ቤት ምክትል አስተዳዳሪ ታስረው እንዲቀርቡ አዟል። የአዲስ አበባው ዘጋቢያችን ስዩም ጌቱ ተከታዩን ዘገባ ልኮልናል። ከጥር 20 ቀን 2013 ዓ.ም ወዲህ በራህብ አድማ ላይ ስለመሆናቸው የሚነገረው በቃሊቲ ማረሚያ ቤት የሚገኙ እና አቶ ጆዋር መሐመድ በግል የህክምና ማዕከል የመታከም ጥያቄ በፌደራሉ የመጀመሪያና ከፍተኛ ፍርድ ቤቶች ተጠብቆ ቢቆይም ተከሳሾቹ በተለይም ከቅርብ ጊዜያት ወዲህ ወደ ግል ሆስፒታሎች በማምራት የመታከም መብታቸው መገደቡ በጠበቆቻቸውና ቤተሰቦቻቸው በተደጋጋሚ ሲነሳ ቆይቷል። ጠቅላይ አቃቢ ህግ ተከሳሾቹ በመንግስት ሆስፒታሎች መታከም እንዳለባቸው በማመልከት በፌደራሉ ከፍተኛ ፍርድ ቤት የተሰጠውን በግል ህክምና ማዕከል የመታከም ብይን በመቃወም ለፌደራሉ ጠቅላይ ፍርድ ቤት ይግባኝ በማለት ባለፈው አርብ ክርክር ተደርጎበት በዛሬው ዕለትም ውሳኔ አግኝቷል። ዛሬ የፌደራሉ ጠቅላይ ፍርድ ቤት በሁለተኛ ወንጀል ችሎት ተከሳሾች በአካል ባልተገኙበትና በፕላዝማ ለመቅረብ ፈቃደኛ አለመሆናቸው በተነገረበት፣ ጠበቆቻቸው ግን በታደሙበት በተሰጠው ውሳኔ ተከሳሾች የመረጡት የላንድማርክ ሆስፒታል ፈቃደኝነትና ፍላጎትን መሰረት ባደረገ መልኩ የህክምና ሙያው በሚፈቅደው ደንብ የሐኪሞች ቡድን በማደራጀት መልስ ሰጪዎች ባሉበት በቃሊቲ ማረሚያ ቤት ውስጥ ሙሉ የህክምና አገልግሎት እንዲሰጧቸው ብሏል። በዚህም የአቃቤ ህግ አቤቱታ ውድቅ ቢያደርግም የፌደራሉ ከፍተኛ ፍርድ ቤት ተከሳሾች በላንድማርክ ሆስፒታል እንዲታከሙ ሲል የሰጠውን ትዕዛዝ ግን አሻሽሏል። ከተከሳሾች ጠበቆች አንዱ የሆኑት ጠበቃ ከድር ቡሎ ጉዳዩ በዚህ ደረጃ ላይ የደረሰበትን ሂደትም እንዲህ አስታውሳሉ። የፌደራል ከፍተኛ ፍርድ ቤት ከዚህ በፊት ትዕዛዝ ሰጥቶ ነበር። ትዕዛዙ ምንድን ነው? እና አቶ ጀዋር አንድ ጥያቄ አቅርቦ ነበር። ከመንግስት ጋር ባለን ችግር መንግስትና ሌሎች ለእኛ በጎ ሀሳብ የሌላቸው የጠላትነትና ህዝብ በእኛ ላይ የመቀስቀስ ሁኔታዎችን ሲያስተላልፉ ስለነበረና በእኛ ላይ ባለው የፕሮፓጋንዳ ዘመቻ ህይወታችን ለአደጋ የተጋለጠ ስለሆነ በማንኛውም የመንግስት ባለሙያም ሆነ በመንግስት ተቋማት ለመታከም ፈቃደኛ አይደለን የሚል ጥያቄ አቅርቦ ነበር። የፌደራሉ ጠቅላይ ፍርድ ቤት አዲስ አበባ በተለምዶ ሜክሲኮ ተብሎ በሚጠራው አካባቢ በሚገኘው ላንድማርክ ሆስፒታል እንዳይታከሙ ጸጥታው ከአሁናዊ የሀገሪቱ ተጨባጭ ሁኔታ ጋር በማያያዝ በስጋት በማየት የሐኪሞች ቡድን ወደ ማረሚያ ቤቱ በማቅናት ህክምናውን እንዲሰጡ የሚል አማራጭ መውሰዱን አስገንዝበዋል። ጠበቃ ከድር ቡሎ ግን በዚህም ላይ ያላቸውን ሀሳብ እንዲያጋርተውናል። መንግስት የጸጥታ ችግር አለ ይበል እንጂ እኛ ስናቀርብ የነበረው ክርክር ከቃሊቲ ረጅሙ መንገድ ወስዶ ወደ ደታ ሰውስጥ አልነበረም ወይ? በእኛ እምነት ላንድማርክ ማለት የፌዴራል ፖሊስ ያለበት ቦታ ነው። እናቱ ጀዋር ለሁለት ወር አካባቢ ይመስለኛል የታስሩም የነበሩት እዛ አካባቢ ነው። ስለዚህ በእኛ እምነት የነበረው መደበኞቻችን ጭምር ዛት ዘ ሞስት ኮንቪኒንት ፕሌስ በጣም ምቹ የሆነ ቦታ ነው። በኋላ ግን እኛ በማናውቀው ምክንያት አቃቢ በላንድማርክ የተሰጠው ትዕዛዝ አግባብ አይደለም ይግባኝ ያቀረቡ በሱ ይግባኝ ላይ ነው ዛ ስንከራከር የነበረው። አቃቢ ግስ ያቀረበ የነበረው መታከም ካለባቸው በመንግስት ተቋም ብቻ ነው። አጠቃላይ አቃቢ ያቀረባቸው ምክንያቶች ውድቅ ተደርጓል። ምክንያቱም ህገ መንግስቱ የጠበቀላቸው መብት እስከሆነ ድረስ ማንም ይህንን መብት ሊገድባቸው አይችልም በምል ፍርድ ቤቱ ውድቅ አድርጎታል። በሌላ በኩል በፌደራሉ ከፍተኛ ፍርድ ቤት በዛሬው ዕለት በዚሁ ጉዳይ ላይ የተሰየመ ችሎት የካቲት 6 ቀን 2013 ዓ.ም ከፍተኛ ፍርድ ቤት እና አቶ በቀለ ገርባን ጨምሮ የተፈቀደላቸው ተከሳሾች በላንድማርክ ሆስፒታል እንዲታከሙ ሲል ያወጣው ትዕዛዝ አለመከበሩን ጠቅሶ በዚህ ላይ የማረሚያ ቤቱ ምክትል አስተዳዳሪ ለየካቲት 18 ቀን ታስረው እንዲቀርቡ ሲል ትዕዛዝ መስጠቱን ጠበቃ ቶኩማ ዳባ ለዶይቼ ቬለ ተናግረዋል። ማካዱት ማረሚያ ቤት የሚባሉ ዛሬ ይቀርባሉ ተብሎ በቀጥታ ትዕዛዝ ተሰጥቶ፣ ነገር ግን ዛሬም እሳቸው አልቀረቡም። በዚህ ምክንያት ፍርድ ቤቱ ዛሬ ያልቀረቡበት ምክንያትም በጽሁፍ የቀረበ ነገር የለም። ይህን አስመልክቶ የፍርድ ቤት ትዕዛዝ የተፈጸመ አለመሆኑን በመጥቀስ ታስረው እንዲቀርቡ ከሰኔ ወሩ የአርቲስት ሀጫሉ ሁንዴሳ ግድያ ማግስት ሁከት በማነሳሳትና በተለያዩ ወንጀሎች ተጠርጥረው በአቃቤ ሕግ የተከሰሱት በነ አቶ ጀዋር መሐመድ መዝገብ ስር የተጠቀሱት ተከሳሾች አሁንም የረሃብ አድማውን አለመግታታቸውን ጠበቆቻቸው አረጋግጠውልናል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ወደ አምባገነናዊ ስርዓት እያመራች ነው ባሏት በሩሲያና በቅርቡ በመፈንቅለ መንግስት ባደረጉ በሚያንማር ወታደራዊ ሁንታ ላይ ማዕቀብ ጣሉ። ከብዙ ወራት ወዲህ ለመጀመሪያ ጊዜ በአካል የተሰበሰቡት ሚኒስትሮች የኢትዮጵያን በተለይም ትግራይ ውስጥ ይደረጋል ያሉትን ግጭት አንስተው ተነጋግረዋል። ህብረቱን ወክለው ሰሞኑን ኢትዮጵያን የጎበኙት የፊንላንድ ውጭ ጉዳይ ሚኒስትር ለተቀሩት ሚኒስትሮች ማብራሪያ ሰጥተዋል። የብራስልስ ወኪላችን ገበያው ንጉሴ ዝርዝር ዘገባ አለው። ሚኒስትሮቹ በኢትዮጵያ ላይም የተወያዩ ሲሆን በቅርቡ ወደ ኢትዮጵያ አቅንቶ የነበረው የህብረቱ ልዑክ መሪ የፊንላንድ የውጭ ጉዳይ ሚኒስትር ሚስተር ፔካ ሃቪስቶ ዘገባ የተደመጠ መሆኑ ታውቋል። የህብረቱ ባለስልጣኖች በሩሲያ ላይ ባደረጉት ውይይት ሞስኮ ተቃዋሚውን አሌክሲ ናቫልኒን ማሰሯንና የእሳቸውን እስር በመቃወም አደባባይ በወጡ ሰላማዊ ሰልፈኞች ላይ የምትወስደውን እርምጃም አጥብቀው አውግዘዋል። ለሚስተር ናቫልኒን መታሰርና በሰላማዊ ሰልፈኞች ላይም ለተወሰዱት የኃይል እርምጃዎች ተጠያቂ በሆኑ ባለስልጣኖች ላይ ማዕቀብ እንዲጣል ወስነው ዝርዝር አፈጻጸሙ በውጭ ጉዳይ ኃላፊው በኩል እንዲቀርብ ታዘዋል ተብሏል። ሚስተር ቦሮይል ከስብሰባው በኋላ በሰጡት መግለጫ ሚኒስትሮቹ ሞስኮ ባሳየችው ዝንባሌና እየወሰደች ባለው እርምጃ አንድ አይነት አቋም ያላቸው መሆኑን በመግለጽ ሩሲያ እየሄደችበት ነው ያሉትን መንገድም ጠቁመዋል። ሩሲያ is drifting towards an authoritarian state. ሩሲያ ወደ አምባገነንነት ያዘነበለች ነው። ሰሞኑን የምትወስዳቸው እርምጃዎችና የምታሳያቸው ዝንባሌዎች ከህብረቱ ጋር ለመተባበር የማትፈልግ መሆኑን የሚጠቁሙ ናቸው። በዚህ ምክንያት ህግን ስትጥስ ለመመከት ተጽኖ ለማድረስና የሳይበር ጥቃት ለመፈጸም ስትሞክር ለማስቆም የጋራ ጉዳዮች ሲኖሩን ግን አንድ ላይ ለመስራት የሚያስችሉ ስልቶችን መከተል እንዳለብን ተስማምተናል ብለዋል። To push back, to contain and engage. የሩሲያና የአውሮፓ ህብረት ግንኙነት ወትሮንም ይበል የሚባል ባይሆንም አሁን ግን በተለይ በሩሲያ መንግስቶች ሳይመረዙ አልቀሩም በሚባሉት የሩሲያ ተቃዋሚ ሚስተር አሌክሲ ናቫልኒ ለህክምና ከነበሩበት ጀርመን ወደ አገራቸው ሲመለሱ መታሰራቸው ግንኙነታቸውን ይበልጥ አሻክሮታል ነው የሚባለው። የሩሲያ ባለስልጣኖች የሚስተር ናቫልኒን መመረዝም ሆነ የሚቀርብባቸውን ክስ መረጃ የሌለው ወንጀል ነው በማለት ያጣጥሉታል። ሚስተር ናቫልኒ የታሰሩትም ከዚህ ቀደም የተላለፈባቸው የእስር እግድ በመነሳቱ ነው ባይናቸው። ሚኒስትሮቹ በማያንማር የተደረገውን መፈንቅለ መንግስት በማውገዝም በተለይ በወታደራዊ አመራር ቁልፍ ሰዎችና በወታደራዊ የኢኮኖሚ ተቋሞች ላይ ማዕቀብ እንዲጣል ወስነዋል። በኢትዮጵያ ላይ ያደረጉት ውይይት የህብረቱ ልዑክ በመሆን ወደ ኢትዮጵያ ሄደው የነበሩትን የፊንላንዱን የውጭ ጉዳይ ሚኒስትር ሚስተር ፔካ ሃቪስቶን ዘገባ መሰረት አድርገው እንደነበር ታውቋል። ሚስተር ቦሬል በቀረበው ዘገባና ከሚኒስትሮቹ ውይይትና የውሳኔ ሐሳብ በመነሳት በሰጡት አስተያየት 4 months after the start of the war 80% of the people are still unreachable. ጦርነቱ ከተጀመረ 4 ወር ቢሆንም እስካሁን ድረስ 80% የሚሆነውን የትግራይ ህዝብ መድረስ አይቻልም በማለት ጦርነት የሚካሄድባቸው ቦታዎች እንዳሉና በእነዚህ ቦታዎችም ሰብአዊ እርዳታ ለማድረስ እንደማይቻል አስታውቀዋል። መስሪያ ቤታቸው የቀረበውን ዘገባና የሚኒስትሮቹን ውይይት መሰረት በማድረግ የውሳኔ ሐሳብ አቅርቦ እንደሚያጸድቅ ቢገልጹም ስለውሳኔውና እርምጃው ግን አልተናገሩም። ሆኖም ግን ሚስተር ቦሬል የህብረቱን ሚኒስትሮች ወክለው The fight has to stop. Full humanitarian access has to be provided. ጦርነቱ እንዲቆም የሰብአዊ እርዳታ በሁሉም ቦታ እንዲደርስ በሰብአዊ መብት ጥሰቶች ላይ ምርመራ እንዲካሄድ አጥብቄ እጠይቃለሁ ብለዋል። የኢትዮጵያ መንግስት በትግራይ ክልል በ36 ወረዳዎችና በ92 የእርዳታ መስጫ ጣቢያዎች እርዳታ ያቀረበና ከዓለም የምግብ ድርጅት ጋር እየሰራ መሆኑን ሲገልጽ የተሰማ ቢሆንም ብራስልስ ግን ይህ መረጃ ያለው እንደማይመስል ነው የሚኒስትሮቹ ስብሰባ ውሳኔና የሚስተር ቦሬል መግለጫ የሚያሳዩት። ገበያው ንጉሴ ለዲ ደብሊው ብራስልስ።